ጋዜጠኛ በውቀቱ ስዩም ይባላል የሱም የግጥም ርዕስ ኢትዮጵያዊ ነኝ ነው ስድስት ኮር አልፎታል እንግዶቻችን አቶ ታማኝና ካፒቴን ስላልነበሩ ለነሱ አዲስ ነው ለሌሎቻችን ግን ያው ድጋሚ ነው የሚሆነው ኢትዮጵያዊ ነኝ ኑሮ ቢገፋኝ የማልወድቅለት እንዳክሱም ድንጋይ እንደሮሃለት የጊዜ ሞገድ ያላለቀቀኝ የመከራ ዶፍ ያልነቀነቀኝ ለሙሾ ሲያጩኝ ቀኔ የምቀኝ በግራሲውኝ የምገኝ በቀኝ ኢትዮጵያዊ ነኝ ካርካ ባተር ከምቧይ ተልቄ ከፀሐይ ባንስር ከፉራ ዝልቄ ከምድረ በዳ ጀረት አፍልቄ ጥሜን የምቆርጥ በፍኝ ተልቄ ኢትዮጵያዊ ነኝ ልክ እንደ ቻይናው የትም ሳረባ እንደ እንግሊዙ ሳልሰራ ደባ እንደ አሜሪካው በቁም ሳልሰባ በመጠን ኑሬ አፈር ንገባ ኢትዮጵያዊ ነኝ ግትር ጠላቴን ባጭራን ካሴ ራስ ምታቴን በዳማ ከሴ ነቀይ የምጥል አገር በነገር የማብጠለጥል ነገር በነገር የማብጠለጥል ኢትዮጵያዊ ነኝ እንደ መሐረብ ቤቴን በኪሴ እንደ ንቅሳት ተስፋን በጥርሴ ይዤ የምዞር ከቦታ ቦታ በዘበኬላ የማልገታ ኢትዮጵያዊ ነኝ በውቀቱ ስዩም